ሰላም ጤና ይስጥልን ተመልካቾቻችን የኮሮና ቫይረስ ክትባትን በተመለከተ በተለያዩ በተለይም ዋሽንግተን ዲሲ እና አካባቢዋ በሚገኙ የኢትዮጵያ አብያተ ክርስቲያናት የተሰጠ ይገኛል። ይህንን አገልግሎት እንዲሰጥ ትብብር በማድረግ ላይ ከሚገኙ አካላት ጋር የምናደርገውን ቆይታ ነው ለዛሬ ይዘርንላችሁ የቀረብነው። አብራችሁ እንድትቆዩ እንጋብዛለን። ዩዝግስታችንን አሁን ጀምረናል። ቀደም ሲል እንደገለጽንላችሁ በተለያዩ አብያተ ክርስቲያናት ሰሞኑን የኮሮና ቫይረስ ክትባት እየተሰጠ ይገኛል። ይህንን ነገሮችን በማመቻቸት ላይ ከሚገኙ ታካላት ጋር ነው ቆይታ የምናደርገው። ዶክተር አሌክስ ዮሐንስ ይባላሉ። ፋርማሲስት ናቸው። ከዚህ በተጨማሪ በተለያዩ ቦታዎችም በመስራት ላይ ያሉ ባለሙያ ናቸው። አሌክስ በጣም አመሰግናለሁ። አመሰግናለሁ መሳይ ይህን እድል ስለሰጠኝ። እንግዲህ በነገው ዕለት ሚያዝያ 15 በዚህ በዋሽንግተን ዲሲ በቅዱስ ገብርኤል ቤተክርስቲያን የኮሮና ቫይረስ ክትባት ለብዙ አካላት ወይም ለብዙ ኢትዮጵያውያንም ሌሎችም እንዲሰጥ ፕሮግራሙን አመቻችታችኋል። እስቲ ስለሱ ፕሮግራም መርሃ ግብር ይነግሩና ሌሎች ነገሮችንም አንስተን እንጫወታለን። እሺ አመሰግናለሁ መሳይ። ያው እንግዲህ ነገ በሚያዝያ 15 ከጧቱ 10 ሰዓት ጀምሮ እስከ 6 ሰዓት ከምሽቱ እስከ 6 ሰዓት ፒኤም ድረስ በቅዱስ ገብርኤል ቤተክርስቲያን በዋሽንግተን ዲሲ የኮሮና ቫክሲን እንሰጣለን። ይሄም ዝግጅት የተደረገው የኢትዮጵያን ኮሚኒቲ ለመርዳትና ቫክሲኑ ያልደረሳቸውን ሰዎች ለማዳረስ ነው። ግን ይሄም ማለት ለኢትዮጵያውያን ብቻ ሳይሆን ማንኛውም ሰው ይሄን መልእክት ያልተከተበ ክትባቱን ያላገኘ በተለያዩ አጋጣሚዎች ክትባቱ ያልደረሰው ሰው መቶ የፋይዘርን ቫክሲን በገብርኤል ቤተክርስቲያን ቅዱስ ገብርኤል ቤተክርስቲያን ማግኘት ይችላል። ይህንንም እንግዲህ ስራ ወይም ዝግጅት እንድናደርግ ያስነሳሳን ዋናው አዘጋጅ ጁዲ ትባላለች። እሷም ፋርማሲስት ነች። የቫንዶርን ፋርማሲ የሚባል በአሌክዛንድሪያ የሚገኝ የግል ፋርማሲ ባለቤት ነች። እሷ በቨርጂኒያ ውስጥ አሌክዛንድሪያ አርሊንግተን በብዙ የቨርጂኒያ ካውንቲዎች ውስጥ ብዙ ኢትዮጵያውያንን እንዲከተቡ ጥራለች፣ እያደረገችም ነው። እኔም አንዱ የዛ ተጠቃሚ ነኝ። እኔም እዛ ነው የተከተብኩት እና በእሷ አነሳሽነትና እሷ ባላት ቁርጠኝነት የኢትዮጵያን ህብረተሰብ ማህበረሰቡን ለመከተብ የምታደርገው ጥረት ቮለንታሪዎችን ሰብስባ ብዙዎቹ ከነርሶች አሉ፣ የኢትዮጵያን ነርስስ አሶሲሽን አለ፣ ፋርማሲስቶች አሉ፣ ከኢትዮጵያን ፋርማሲስት ኤንድ ፋርማሲቲካል አሶሲሽን እንድ ዳያስፖራ ኢፓድ ይባላል፣ ከዛ ይመጡ አሉ፣ ሌሎችም ፋርማሲስቶች፣ ነርሶች፣ ዶክተሮች በግላቸው መጥተው ከእሷ ጋር በመተባበር በቮለንቲር አድርገው ስራውን እየሰሩ ይገኛሉ። አሁን የነገውም ፕሮግራም ይሄንኑ በማስመልከት እነዚህን ሰዎች ይዘን ቮለንታሪ ስራ ነው። ምንም አይነት ክፍያ የለውም፣ በነፃ ነው ክትባቱ። እኛ ከሰዎች የምንጠብቀው ለመከተብ ከሚመጡት ሰዎች የምንጠብቀው መታወቂያቸውን እና ወይም ፓስ መታወቂያ ያላቸው መታወቂያቸውን፣ መታወቂያ የሌላቸው ፓስፖርታቸውን በመያዝ የእሱን ኮፒ በመያዝ ኮፒ አድርገው እንዲመጡ ኢንፎርሜሽኑ። ምክንያቱም ወደ ዳታቤዝ ወደ ሲዲሲ ዳታቤዝ መግባት ስላለበት እና ማን ነው የተከተበው ማን ነው ያልተከተበው የሚለውን ኢንፎርሜሽን መንግስት ማወቅ ስላለበት ያን ኮፒ በመያዝ ነገ በቅዱስ ገብርኤል ቤተክርስቲያን አድራሻውን ወደኋላ እንሰጣለን ወይም ስክሪን ላይ ሼር እናደርጋለን። በመምጣት መከተብ ይችላሉ ለማለት ነው። አሌክስ እንግዲህ በዚህ አጋጣሚም በተመሳሳይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ማርያም አገልግሎቱን እየሰጠች እንዳለ በሐሙስ በትላንትና ሁለትና በዛሬ ሁለትም ጭምር ይኸው የክትባት አገልግሎት የኮሮና ቫይረስ ክትባት አገልግሎት እየተሰጠ እንዳለ ከዋሽንግተን ዲሲ የከተማው አስተዳደር ጋር በመተባበር የሚደረግ ስለሆነ ኢትዮጵያውያን ምናልባት ይህ መረጃ የደረሳችሁ ዛሬም ስለሚሰጥ በቦታው ተገኝታችሁ እንድትወስዱ ጥሪ አድርገዋል። ስለዚህ አብያተ ክርስቲያናት ይህንን ትብብር እያደረጉ ነው። ለማንኛውም ወደኋላ ልመለስ እና ዶክተር አሌክስ ወደዚህ ለምን አላማውን ይህንን እንዴት ጀመራችሁት? ምን አነሳሳችሁ? ክትባቱን የአሜሪካ መንግስት እየሰጠ ይገኛል። ከፍተኛ ቁጥር ያለው አሜሪካዊ እየወሰደ እንዳለ ነው የሚታወቀው። ኢትዮጵያውያን አገልግሎቱን እንዲያገኙ በምን ተነሳሽነት ነው ወደዚህ የገባችሁት?
እንግዲህ ብዙ ኢንፎርሜሽኑን ጁዲ በተካፈል ወደ ኋላ የማታካፍላለች አሁን በጣም ቢዚ ሆና ስራ አሁንም እየከተበች ነው አሁን በመናወራበት ሰዓት ራሱ ክትባት ያረጋች ነው በጣም ብዙ ሰዎች ተሰልፈው ይገኛሉ ፋርማሲያው ውጭና ይሄን ነገር እንግዲህ እንድትነሳሳ ያረጋትን እሷ ሞር ኢንፎርሜሽን ትናገራለች ግን ዋናው አላማው ነው ዶክተር አሌክስ የኢሳት ስታፍ የኢሳት ባልደረቦችም ክትባቱን በቶሎ አግኝተው እንግዲህ አገልግሎት የምንሰጠው የሚዲያ ሰዎችም ከክትባቱ አንፃር በቶሎ ማግኘት እንደሚገባን በማመን እነ ዮዲት ዶክተር ዮዲትን የመሰሉ ቅን ሀገር ወዳድ ባለሙያዎች ናቸው ጥሪ አድርገውልን እኛም ክትባቱን በቶሎ እንድናገኝ አድርጓልና በዚህ አጋጣሚ ምስጋና ለማቅረብ ነው። አዎ በጣም በጣም ተመሰገን የሚገባት ኢትዮጵያዊ ነች በጣም ጥሩ ሰው ነችና እንግዲህ በሷ ተነሳሽነት ነው ይሄም ሁሉ ነገር እንዲሆን የተቻለውና ዋናው አላማው ያው ሁላችንም በተቻላቅም ሁሉም ሰው የራሱ አስተሳሰብ አለው የሃይማኖት አስተሳሰብ አለው የማህበረሰብ አስተሳሰብ አለው ግን ይሄን በሽታ ማንንም ዘርም ሃይማኖት ቀለምም አይለይ በሽታ ነውና እድሜም አይለይ በሽታ ነውና ሁላችንም ያጠቃናል ደም ግን ባለው አሁን ሳይንሱ በሚያሳየን መልኩ መከተብ ነው መዳኒቱ ይሄን በሽታ ለመከላከል እንግዲህ ካረንትሊ በአለም ላይ ያለውን ሁኔታ ማየት ይችላል ለምሳሌ ህንድን ብንጠቅስ በህንድ ያለውን ክራይሲስ አሁን ማሰብ ይችላል እና በጣም ብዙ አይነት ችግር እየደረሰባቸው ያለበት ሁኔታ ነው ያለው ህንድ ውስጥና ያም የተከሰተው እንግዲህ ብዙ አይነት ምክንያቶች ይኖሩታል ግን አንደኛ ካለመከተብ ነው እና ይሄን ነገር እንዲዘጋጅ ያደረገችበት ምክንያትም ወይም እኛ ተነሳስተን ይሄን ሰዎችን እንዲነቃቁና እንዲከተቡ እናረጋው ምክንያቱ ዋናው በሽታውን ለመቆጣጠር ነው በሽታን ተቆጣጥረን ወደ ፈለግንበት ወደፊት ከአንድ አመት ተኩል ከምናም በፊት የነበርንበትን ትክክለኛ ኑሮ ለመኖርና ወጥተን ቤተሰቦቻችን ለማየት ወንድሞቻችን እህቶቻችን እናቶቻችን አባቶቻችን አያቶቻችን ለመጠየቅና ከነሱ ጋር ጥሩ ጊዜ ለማሳለፍ የግድ መከተብ ያስፈልገናል በማለት ነው ይሄን አላማ ይዞ ነው የተነሳውና አንዳንድ ኢንፎርሜሽን ጉድለቶች ካሉ ያንም ያን የኢንፎርሜሽን ጉድለት እና ክፍተት ለማሟላት ነው እንግዲህ በጁዲ አማካኝነት በባንዶን ፋርማሲ አማካኝነት ኢትዮጵያን ኮሚኒቲ እንዲከተቡና በየቦታው ይሄንን መልእክት ያስተላልፈን ያለው ለዛም ዶክተር አሌክስ እንግዲህ ኢትዮጵያውያን ብዙ ጊዜ እንዲያነታ አገልግሎትን በአጠቃላይ በዚህ በአሜሪካም ከመረጃ ክፍተት መረጃን አንፍንፎ ከማግኘት ስንፍና ልንለው አንችልም በተለያየ መልኩ ሊገለጽ ይችላል ከዚህ አንፃር በክትባቱም ሆነ በተለያየ መልኩ ወደ ኋላ የመቅረት ነገር አለና ከዚህ አንፃር የናንተ አገልግሎት ምን ያህል ኢትዮጵያውያንን ኤርትራውያንንም ሌሎችንም ሊያዳርስ ይችላል በተለይ መረጃ ክፍተት ላለባቸው እንደ ኢትዮጵያውያን ይሄ የናንተ አገልግሎት ምን ያህል ጠቃሚ ነው ብላችሁ ታስባላችሁ እንግዲህ ተቃሚነቱ ሚለካው በሚመጣው የብረተሰብና በሚናየው ሰው ብዛት ነውና ባለፉት እንግዲህ እኔ እንኳን በተሳተፍኩባቸው አንድ ሁለት ሶስት ቀናቶች በጣም ብዙ ህብረተሰብ መጥቷልና ህብረተሰቡ ሚለው ያልሰማንም አላወቅንም እንደዚህ አይነት ነገር መኖርን አናቅም ከፍያ አለ ወይ ያስከፍላል ወይ ምናምን የሚሉ ብዙ አይነት ጥያቄዎች አሉት ያ ሁሉ ጥያቄዎች ቤት ውስጥ ቁጭ ብሎ ነው እንግዲህ በህብረተሰቡ ይያብላላ ጓሚያቀውን ሰው እየጠየቀ እንትን ያለውና ትክክለኛው ኢንፎርሜሽን እንዳልደረሰ በመገንዘብ ነው ኦኬ እንግዲህ አትሊስት በሚያቁት ሰዎች በሚታወቁ ኢትዮጵያውያን በቋንቋቸው ያስረዳን የገለጸን ይሄ ነው የበለየ ቫክሲኑ አይነት እንደዚህ ነው እንደዚህ አይነት ጥቅም አለው እንደዚህ ያላቸውን ፍራቻዎችም ወይም misconceptions ወይም የሰማቸው ነገሮች ካሉ እነሱን በማስረዳት በመግለጽ ሰዎችን አትኢዝ እንዲሆኑ ወይም ፍራ ያላቸውን ፍራቻ እንዲያስወግዱ በማድረግ ነው እንግዲህ ያም የሚደረገው በሚያቁት ሰው በፋሚሊያር በሆነ ፌስ እንግዲህ ያው ሀበሻ በሆነ ኢትዮጵያዊ ወይም ኤርትራዊ በሆነ ሰው ፊት ሲያዩ ያን ፊት ኦኬ ይሄ ፊት አትሊስት እኔን ይመስላል በማለት ከዛ ኢንፎርሜሽኑ ሲመጣ እና ትክክለኛውን ነገር ስናስረዳቸው ነው ሰዎች እየመጡ እየተከተቡ ያሉት። ሰሞኑንም ወደ ቀደም ሲል ወደ ተቀስከው ቫንዶርን ፋርማሲ በተለያየ ምክንያትም ጎራ ብለን ነበረ በጣም ቢዚ ስራ በስቶባቸው ነው ያየነው ክትባቱን የሚሰጡት ለኢትዮጵያን ብቻ ሳይሆን ለሌሎችም አገር ዜጎች ነው የሚሰጠውና ትልቅ አገልግሎት ነው የተሰጠ ያለው እንደው በዚህ አጋጣሚ ኢትዮጵያ ላይ ብቻ ሳይሆን በአብዛኛው
ማለት በሚቻል መልኩ የተለየም በአሜሪካ በተወሰነ የማበረሰብ ክፍል ክትባቱን ያለ መውሰድ የማመንታት ወይም ደግሞ በከሌላ ነገር አንጻር በመቁጠር ክትባቱን የማይወስዱ ሰዎች እንዳሉም ላለመውሰድ የሚፈልጉ እንዳሉም እንሰማለና በኢትዮጵያን አንጻር የምትሰሙት ነገር አለ? ኢትዮጵያውያን ክትባቱን ላለመውሰድ የሚያመነቷቸው ነገሮች አሉ? ብዙ ነገሮች ይተከሳሉና ነው። ትክክል ነው መሳይ አሁን እንዳነሳው በጣም በዚህ በአሜሪካ ሀገር ውስጥ እንግዲህ ብዙ በሚባል አብዛኛው ህብረተሰብ ባይባልም ብዙ ሰው ብዙ አይነት መላምቶችን ይሰማል። እንግዲህ ያው ኢንተርኔት በተፈጠረ ሶሻል ሚዲያ አለ፣ ኢንተርኔት አለ፣ ሁሉም አይነት ሜተድ ኦፍ ኮሙኒኬሽን አለና በጣም ብዙ አይነት ሚስ ኢንፎርሜሽኖች ይተላለፋሉ። ከነዛም ውስጥ እንግዲህ አንደኛው በትልቅ ደረጃ እየተወራ ያለው ቢል ጌትስ ማይክሮቺፕ ውስጥ በቫክሲኑ መልክ ማስመስሎ ይቀብርብናል እና ከዛ ትራክ ያደርጉናል ይከታተሉናል የሚል ሚስኮንሰፕሽን አለ። ይሄም በእኛ ህብረተሰብ ውስጥ ሰምቻለሁ። ሌላው ደግሞ ሌላው አይነት ሚስኮንሰፕሽን ወይም መላምት የሚባለው ከመውለድ ጋር በተገናኘ ቫክሲኑን የወሰዱ ሰዎች ላለመውለድ ይችላሉ የሚል ሌላ መላምት አለ። ሌላው ደግሞ እንግዲህ መላምትም ባይሆን አንዳንድ ሳይድ ኢፌክቶች ይታዩ አሉ። እነዛ ሳይድ ኢፌክቶችን በመፍራት እንደዚህ በሆነስ እንደዚህ ቢያጋጥመኝስ የሚሉ ብዙ አይነት እንግዲህ ሐሳቦች አሉ በህብረተሰቡ መሃልና ያም ይመስለኛል ፍራቻው ሰዎች እንዳይከተቡ ማረግ እንዳይከተቡ የሚያረጋቸው ወይም ውሳኔ ደረጃ ላይ የሚደርሱት። ግን ያ ማለት ደግሞ ኦፍ ኮርስ እንደዚህ አይነት ነገሮችን ሲመጡ ሰዎችን አንደርስታንድ ማድረግ ያስፈልጋል። ከምን ከየት ደረጃ ነው የመጡት? እንዴት ነው የተነሱት? እንዴት እንደዚህ ደረጃ ላይ እንደዚህ አይነት ዲሲሽን ላይ ደርሱ ቻሉ ብለን ከነሱ ጋር ሲምታይዝ በማድረግ በማዳመጥ እና ኤክስፕሌን በማድረግ ሳይንሱ የሚለው እና ሳይንሱን ፋክቶችን በመግለጽ ሰዎችን ማሳመን ነው ያለን አማራጭ እና በማሳመን በሳይንስ በተረጋገጠ በኤቪደንስ ቤዝድ በሆነ ኤቪደንስ ባለው ነገር ማይክሮቺፕም አይቀበርም፣ ትራክም አይደረግም፣ ይሄ ኢንፈርቲሊቲ መውለድን ከመውለድ ጋር በተያያዘ የሚመጣ ችግር አይኖርም። እነዚህ በሙሉ እንግዲህ ጥናቶች ተደርገው በዓለም ባሉ የታወቁ ሳይንቲስቶች ጥናት ተደርጎ በታወቁ ድርጅቶች ጥናት ተደርጎ መላምቱ ውሸት የሆነበትን ምክንያት ነው ያለው። እንግዲህ እስከዛሬ ትልቁ የቫክሲን ችግር የኮሮና ቫክሲን ብቻ ሳይሆን ሌላ የፍሉ ቫክሲን እንኳን ብናነሳ ፍሉ ቫክሲን እንግዲህ በየአመቱ የሚሰጥ ቫክሲን ነው እና ትምህርት ቤት ህጻናቶች ወይም ልጆች ለመሄድ ሲፈልጉ የፍሉ ቫክሲን ሂስትሪያቸውን ማሳየት አለባቸው በየአመቱ የተከተቡበትን። ግን ትልቁ ሬዚስታንስ ያለው ወይም ትልቁ ችግር ያለው ቤተሰቦች ቫክሲን ከኦቲዝም ጋር ግንኙነት አለው ብለው ያስባሉ። የተከተቡ ሰዎች ኦቲዝምን ዴቨሎፕ ያደርጋሉ ወደ ሌተር ኤጅ ብለው ያስባሉ። ያ እንግዲህ በሳይንስ በጣም ብዙ ጊዜ ዲባንክ የተደረገ ወይም ፎልስ እንደሆነ የተረጋገጠ ነገር ነው እና እንግዲህ ይህም የኮሮና ቫክሲንም መላምቶች ወይም እነዚህ የውሸት ትርክቶች የመጡበት ምክንያት ከዛ የመጣ ይመስለኛል በእኔ አስተያየት። ግን ሶሉሽኑም የሆነው ያው ሰዎችን አንደርስታንድ በማድረግ ምክንያቱም እንደዚህ አይነት ሀሳብ ያላቸውን ሰዎች በመቃወም ሳይሆን የእነሱን ችግር አንደርስታንድ በማድረግ በማዳመጥ በመነጋገር መፍትሄው እንደዛ እንዳልሆነ በማስረዳት በኤቪደንስ በማስረዳት እነዚህን ነገሮች እና እንዲመጡና እንዲከተቡ ማድረግ ይቻላል ብለን እናምናለን። እሱንም አድርገናል አይተናልም። ጥሩ ደረጃ ላይ ያለው ብዬ አስባለሁ። እንደው በተለየ በኢትዮጵያ ላይ የሚታይ ማመንታት አለ ይሆን? እንግዲህ እነዚህ ከሚሰሙት መላምቶቹ መሬት ያረገጡ በሳይንስ ያልተረጋገጡም እንደሆነ ይታወቃል። ግን በተለየ ሁኔታ ከመረጃ ማጣት የሚሆን ከተለያየ መልኩ ኢትዮጵያን በብዛት አልተከተቡም ማለት እንችላለን? እንግዲህ መረጃው ዳታው ይኑራቸው አይኑራቸው አላውቅም። እውነቱን ለመናገር መረጃው የለንም። ግን ከምንሰማው ቫክሲኑን ካለመከተብ ከሚመጣው ሄዚተንሲ ወይም ላለመከተብ መፈለግ ብዙ አይነት ኢንፎርሜሽን አለ። ከምሰማው እኔ በእኔ የኔን ምክንያት ወይም ኤግዛምፕል ብሰጥ ብዙ በማውቃቸው ሰዎች የተማሩም ሊሆኑ ይችላሉ፣ ገና በጣም ገና እየሰሩ ያሉ ወይም ትምህርትም እየተማሩ ያሉ ሊሆኑ ይችላሉ። እንደዚህ አይነት ሄዚተንሲዎች አሉ። ትልቁ ሄዚተንሲ ያለው በእኛ ኮሚኒቲ ብዬ የማስበው በእኔ አስተያየት ወደፊት ችግር ይመጣል፣ የማይታወቅ ችግር ይመጣል፣ ማናውቀው ችግር ይመጣ ይችላል፣ ከሰት ይችላል ይህን ቫክሲን ከወሰድን የሚል አይነት አለ ብዬ አስባለሁ። ግን ያ ደግሞ እንግዲህ በጣም ከባድ ነው። እንደዚህ አይነት ነገሮች ስትጠየቅ
ሳይንሱም ምን ብሎ መመለስ እንደሚችል ይከብደዋል። ምክንያቱም አሁን አንኖን ነገር ነው፣ አናውቀው ምን እንደሚፈጠር። አሁን የበላነው ምግብ ራሱ ዛሬ በልተነው ነገ ምን እንደሚያስከስትብን አናውቅም። የምንጠጣው ነገር ውሃ እንግዲህ ሴፍ ነው፣ ውሃ ሴፍ ብለን የምንጠጣው ነገር ነው። ግን ውሃ ውስጥ እርግጠኛ ነን ምን አይነት ኬሚካሎች እንዳሉ እናውቃለን ወይ ነው? ጠጥተነው ነገ ምን አይነት ነገር ይከሰታል የሚለውን ነገር አናውቅም። እንግዲህ ይሄን ነገር ማድረግ የሚቻለው በማስረዳት ሰዎችን በማዳመጥ እና በማስረዳት ሳይንሱን በማሳየት ይሄ ነው ሳይንሱ፣ ይሄ ነው ሪዛልቱ። እንግዲህ አሁን ኦፍ ቶፒክ እንዳልወጣ ብዬ ነው እንጂ ከመጡት ሁለት አሁን ለምሳሌ ሁለት ቫክሲኖች ባነሳ ፋይዘር እና ሞደርና አሉ፣ ሌላ ጄንጄ አለ። ጄንጄ ሌላም የራሱ ችግር አለበት፣ ግን አሁን በሳይንስቶች በፓናሊስቶች በሲዲሲ ፓናሊስቶች ጥናት ተደርጎበት በድጋሚ ወደ ማርኬቱ ወይም ወደ ሰው ህብረተሰቡ እንዲመጣ ተደርጓል። እነዚህ ቫክሲኖች ጥናት ሲደረግባቸው ወደ 30,000 ሰዎች አስገብተዋል ለጥናቱ። ፋይዘርም ሞደርና አቨሬጅ ወደ 30,000 ሰዎች አስገብተዋል። ከነዛ 30,000 ሰዎች ውስጥ ነው እንግዲህ ጥናት ተደርጎ ምን ያህል ችግር መጥቷል፣ ምን ያህል ይሄ ጠቃሚ ነው ወይስ ጎጂ ነው የሚለው ከተጣራ በኋላ ነው ለህብረተሰቡ እንዲሰጥ የሚደረገው። እና ይሄ በጣም ሪገረስ ፕሮሰስ አለው። ሳይንቲስቶች ሪገረስ ፕሮሰስ ማለት እንግዲህ እያንዳንዷን ስቴፕ ሰውን ይጎዳል ወይስ አይጎዳም እያሉ ቼክ እያደረጉ ነው። ሲጎዳ ያ መድኃኒት ወይም ያ ቫክሲን ወደ ማርኬቱ አይመጣም። እና አሁን የምናያቸው መድኃኒቶቹም ወይም ቫክሲኖቹ ሲመጡ ብዙ አይነት ትራያል ተደርጎ ብዙ ተሞክሮ ከተሞከሩት ውስጥ የማይረቡት ተጥለው አይ ትክክለኛ ይጠቅማሉ የሚባሉት ነው ወደ ማርኬት የሚመጡት። እና ይሄን ማወቅ ራሱ ህብረተሰቡን ትንሽ ከጭንቀቱና ከአንዳንድ መላምቶች እንዲወጣ ያደርገዋል ብዬ አስባለሁ። ዶክተር አሌክስ እንግዲህ ይህን ምን ያህል ቅስቀሳ አድርጋችኋል? በነገ ሁለት ቅዳሜ ሜይ 15 ከጠዋቱ 10 ኤኤም እስከ ምሽት 6 ሰዓት ፒኤም ድረስ በደብረ ኃይል ቅዱስ ገብርኤል ካቴድራል የኮቪድ-19 ክትባት እንደሚሰጥ ነው መረጃው ያለው። እናንተም ይህንን ለማድረግ ተዘጋጅታችሁ ነገ ለመቀበል ስራችሁን አጠናቃችሁን ያላችሁት ግን ምን ያህል ህዝቡን ነግራችኋል? ምናልባት አሁን በዚህ ፕሮግራም የሚከታተሉ ሰዎች ይህንን አውቀው ነገ ይመጣሉ ብለን እንጠብቃለን። ግን እናንተ ምን ያህል ቅስቀሳ አድርጋችኋል? ምን ያህል ሰው ጋር ደርሳችሁ ነገ ይመጣል ብላችሁ ትጠብቃላችሁ? ቴንክ ዩ መሳይ፣ እንግዲህ ይህን ጥያቄ ስላነሳልኝ። መጀመሪያ እንግዲህ እናንተን ማመስገን እንፈልጋለን። በተቻለን አቅም የተወሰኑ የሚዲያ ሰዎች ጋር ጥያቄ አቅርበናል፣ እንግዲህ ሪስፖንድ አድርጋችሁልናል እና በጣም ላመሰግናችሁ እወዳለሁ። ኢሳትን በዚህ ስም ላመሰግን እወዳለሁ፣ ምክንያቱም ይህንን የተቀደሰ ሀሳብ ለህብረተሰቡ እንድታስተላልፉልን ፍላጎቱን በማሳየታችሁ በዚህ አጋጣሚ ኢሳትን እናንተን መሳይን ላመሰግን እወዳለሁ። እንግዲህ በእኛ በኩል ብዙ ጥረቶች አድርገናል። ለሰዎች ኢንፎርሜሽኖች እንዲያስተላልፉ ነግረናል። በየሶሻል ሚዲያቸው ብዙ ፎሎወር ያላቸው ሰዎች አሉ እና በእነሱ ምክንያት እንዲተላለፍ የመልእክት አድርገናል። ሌላው ደግሞ በኢፓድ እንግዲህ ኢፓድ ማለት የኢትዮጵያን ፋርማሲስት ኤንድ ፋርማሲካል ሳይንቲስት አሶሲሽን እንደ ዳያስፖራ በ2018 የተቋቋመ የነን ፕሮፊት ኦርጋናይዜሽን ነው። ይሄ ኦርጋናይዜሽን ከዚህ በፊት በኮሮና ምክንያት ከኤምባሲው ጋር በመተባበር ከዲያስፖራ ኮሮና ቫይረስ ታስክ ፎርስ ጋር በመተባበር ከኢትዮጵያን ኤርላይንስ ጋር በመተባበር ብዙ እርዳታዎችን አድርጓል። ከነዛም ውስጥ አያር ቴርሞሜትሮችን ልኳል፣ ባዮሃዛርድ ባግስ ልኳል፣ ግላቭስ፣ ማስክስ ኤንድ ሳኒታይዘሮችን ልኳል። እኔ እዛ አባል ስለሆንኩ ነው ይሄን ነገር ስላየሁም ነው የምናገረው እና በኢፓድን በኩል ብዙ ተከታዮች አሉን። በዛም በኩል አስተላልፈናል መልእክቱን። ሌላው ደግሞ እንግዲህ አብረውን ከሚሰሩት አጋር ድርጅቶች ጋር የኢትዮጵያን ነርስስ አሶሲሽን እንደ ኖርዝ አሜሪካ በጣም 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 ትልቅ ስራ እየሰሩ ያሉ ሰዎች ናቸው፣ ነርሶች ናቸው። በጣም ጥሩ ጥሩ እህቶችና ወንድሞች አሉን። እነሱም በእነሱም በኩል ባላቸው ፎሎወሮቻቸው ኢንፎርሜሽኑ እንዲተላለፍ አድርገናል። እንግዲህ በተቻለን አቅም በወርድ ኦፍ ማውዝ እንግዲህ ከሰው በምናውቀው ሰው በኢፓድ በኩል በኢናና በኩል በቫንዶርን ፋርማሲ በኩል ደግሞ አሁን ደግሞ በኢሳት በኩል መጠናል። በተቻልነው አቅም እንግዲህ ለሰው እንዲዳረስ የቻልነው ጥረት እያደረግን ነው ማለት ነው።
ዶክተር አሌክስ የቅዱስ ገብርኤል ካቴድራልን ለምን መረጣችሁት እዛ እንዲሆን? በርግጥ ቀደም ሲልም እንደገለጽኩት ከሐሙስ ከትላንት ጀምሮ በቅድስት ማርያም ቤተክርስቲያን ዋሽንግተን ዲሲ በምትገኘው የኮሮና ክትባት እየተሰጠ እንዳለ መረጃው ደርሶናል። ይሄንን ፕሮግራም እንድትከታተሉ እንግዲህ አልተከተባችሁ ካላችሁ ሰዓቱ እስኪጠናቀቅ ድረስ ይገኛሉና በቅድስት ማርያም ቤተክርስቲያን ሄዳችሁ እንድትከተቡ ነው። ግን እናንተ ካቴድራል ቅዱስ ገብርኤል ካቴድራልን ለመረጣችሁ ምናልባት በቀጣይም ሌሎች አካባቢዎችን ትሄዳላችሁ እንደው ለዚህ መልስ ካላችሁ? አዎ እንግዲህ በጣም ጥሩ ጥያቄ ነው መሳይ። አሁን እንግዲህ እንዳስተላልፍከው በቅዱስ ማርያም ቤተክርስቲያን ዋሽንግተን ዲሲ ውስጥ ክትባቱን መጀመሪያ ጠይቀን ነበር፣ እዛም ደውለን ነበረ። እንዳጋጣሚ ያው እንግዲህ የዲሲ ጋቨርንመንት ጋር ኦልሬዲ ተነጋግረው ቀጠሮ ይዘው ነበረ እና በዛ ምክንያት እዛም አልሄድንም ማለት ነው። ምክንያቱም ኦልሬዲ ፕሪፕላንድ የሆነ ነገር ስለነበራቸው ከዛ ቅዱስ ገብርኤልም ኦልሬዲ እዛን ጠየቅን እና አቬለብል ስለነበሩ ከነሱ ጋር ተቀበልም ማለት ነው። ሌሎችንም ቤተክርስቲያኖች፣ ሌሎችንም ማህበራት፣ የኢትዮጵያውያን ኮሚኒቲ፣ የኤርትራን ኮሚኒቲ ፍላጎቱ ካላቸው ሪች አውት ማድረግ ይችላሉ። ለእኛ ባንዶርን ፋርማሲ ቢደውሉ ያን ኢንፎርሜሽን ማግኘት ይችላሉ። ባንዶርን ፋርማሲ ኢንፎርሜሽን እንሰጣለን፣ ስልካቸውንም እናስቀምጣለን፣ አድራሻውን እናስቀምጣለን። አሌክዛንድሪያ ውስጥ ነው የሚገኘው። በዛ መልኩ ማግኘት ይቻላል። ግን ኦፍኮርስ ሌሎች ቦታዎችም ለመሄድ ዝግጅት አለን፣ መሄድም እንፈልጋለን። በተቻለን አቅም ሁሉም ኢትዮጵያዊና ኤርትራዊ ሁሉም ሰው እንዲከተብ ፍላጎቱ አለን እና የትም ቦታ ብጠሩን የመሄድ ፍላጎት እንዳለን ለመናገር ፈልጋለሁ። ዶክተር አሌክስ እንግዲህ ነገ የሚኖረውን ሁኔታ በተመለከተ የቀረ መረጃ ህብረተሰቡ ማወቅ ያለበት፣ ምክንያቱም በዚህ በአሰራጫችሁት ፍላየር ላይ ወረቀት ላይ እንደተመለከትኩት የኢንሹራንስ ካርዳችሁን የሚይዛችሁን የሚል ነገርም አለው። ማስክ እንዲያደርጉም ጠይቃችኋል። ከዚህ በተጨማሪ ፓስፖርት ያላቸው አንድ መታወቂያ የሌላቸው ፓስፖርታቸውን ይዘው እንዲመጡ ነው። ያው ክፍያ ነፃ እንደሆነ ተገልጿል። ቦታውንም አድራሻውንም በስክሪኑ ላይም እየሄደ ስለሆነ ከዛም ያገኙታል። እንዲሁ ዝርዝር መረጃ ነገ መጥተው ሁሉ ነገር አንዳንድ ጥንቃቄ ማድረግ ያለባቸውም ካሉ ጥንቃቄው ምንድን ነው የሚለውንም ጭምር መልእክት ካለ ጥሩ። እንግዲህ ያው ነገ በቅዱስ ገብርኤል ቤተክርስቲያን በሚገኘው አድራሻው ላንበበው እና አድራሻው በ2601 ኤቫርትስ ስትሪት ኖርዝ ኢስት ዋሽንግተን ዲሲ ዚፕ ኮድ 20018 ነው። ይሄ የቅዱስ ገብርኤል ቤተክርስቲያን ነው። ከ10 ሰዓት ኤም ጀምሮ እስከ 6 ፒኤም ማለት ነው። ነገ እንግዲህ መጠንቀቅ ያለብን ወይም ማድረግ ያለብን ነገሮች መጀመሪያ በተቻለ አቅም ነገሮች በጣም በፍጥነት እንዲሄዱ ከፈለጉ ኮፒ ይዘው የመታወቂያ ኮፒ፣ የፓስፖርት ኮፒ፣ ምንድነው ኢንሹራንስ ያላቸው ደግሞ የኢንሹራንስ ኮፒያቸውን ይዘው እንዲመጡ ነው። ኮፒ አድርገው ሲመጡ በቀላሉ ኮፒውን ተቀብለን ፎርም አለች፣ አንድ ፎርም ትሞላ፣ እሷን ፎርም በቀላሉ ይሞሉና ፈጠን ብለው ይሄዳሉ ማለት ነው። ላይኑ ቶሎ ይፈጥናል እንደማለት ነው። ብዙ ሰልፍ እንዳይኖር በቀላሉ ቶሎ ለማፈጣጠን ይሄን ነገሮች ኮፒ አድርገውልን ይዘው የሚመጡልን እሱን አንድ ማሳሰቢያ ማስተላለፍ እፈልጋለሁ። ሁለተኛው ደግሞ ማስክ አድርገው አሁን እንግዲህ የወጣ የሲዲሲ አዲስ ጋይድላይን አለ። ያ ጋይድላይን የወጣው ሁለቱንም ክትባቶች ለተከተበ ሰው ብቻ ነው። ሁለቱንም ክትባቶች ማለት ሁለቱንም ዶዞች ያጠናቀቀ ክትባቱን ተከትቦ ላጠናቀቀ ሰው ነው እና ያን ክትባት ተከትቦ ያጠናቀቀ ሰው ማስክ አለማድረግ ይችላል የሚል ማስጠንቀቂያ ወጥቷል። አሁን ግን የምትመጡት ለመከተብ ስለሆነ ማስክ ማድረግ እንዳትረሱ፣ ከተቻለ ሳኒታይዘር ብትይዙ። እኛም ሳኒታይዘር ቦታው ላይ እናዘጋጃለን፣ ግን ትንሽ ሳኒታይዘር ካላችሁም ሳኒታይዘር በመያዝ ርቀታችሁን በመጠበቅ ከፊታችሁ ካለ ሰው ጋር ሰልፍ ካለ ሲክስ ፊት ርቀት ስድስት ፊት ተራርቃችሁ በመጠበቅ ክትባቱን መውሰድ ትችላላችሁ ማለት ነው። እና ያለው ክትባት አሁንም በድጋሚ የምናገረው ፋይዘር ቫክሲንን ነው የምንሰጠው። ሌላ አይነት ቫክሲኖች አሉ፣ ሞደርና ወይም ጄንጄ ቫክሲኖችም አሉ። እነሱን ደግሞ መውሰድ ከፈለጋችሁ ቫንዶርን ፋርማሲ አሌክዛንድሪያ ያለው ጋር በመደወል ቀጠረው በማስያዝ እዛ መከተብ ትችላላችሁ። ግን ለነገው የሚያስፈልጋችሁ ምንድን ነው? አንደኛ በማስክ ማድረግ፣ ሁለተኛ ርቀታችሁን በመጠበቅ፣ ሶስተኛ የመታወቂያ ወይም የፓስፖርት ወይም የኢንሹራንስ ኮፒያችሁን በመያዝ እነዚህን ነገሮች ማድረግ ትችላላችሁ። ምናልባት ኢንሹራንስ የሌላቸው
የጤና ኢንሹራንስ ይችላል ኢንሹራንስ ይችላልቹም ኢንሹራንስ ይችላልቹ እንግዲህ መታችሁ መከታብ ትችላላችሁ ምክንያቱም በሽታው ኢንሹራንስ ያለውንም ኢንሹራንስ ይደለውን ብለው ስለማይለይ ሁሉንም ስለሚያጠቃ ኢንሹራንስ ይችላልቹም መታችሁ መከታብ ትችላላችሁ ኢንሹራንስ ያላችሁ ግን ደግሞ ኮፒ አርጋችሁ ኢንሹራንሳችሁን ብትመጡ ለኛም ይጠቅመናል ነፃ ነው ክትባቱ ምንም አይነት ክፍያ የለውም ኢንሹራንሳችሁም ቻርጅ አይደረግም ይሄን ነገር እንድታቁት ማለት ነው ግን ለትራኪንግ ሲስተም CDC የሁሉም ዳታ ወደ CDC ነው የሚሄደውና ያን ዳታ ለመስጠት ለትራኪንግ ሲስተም ስለሚያመች ለዛ ነው ይሄ ኢንፎርሜሽን የሚሰበሰበው ማለት ነው ስለዚህ ነው በመጨረሻ ነገሮች ይቀጥሉ sorry go ahead አይ ነው በመጨረሻ ይሄ ክትባቱን በተመለከተ አነሳን እንጂ በተለያዩ ኢትዮጵያን ባለሙያዎች ጥረት ኢትዮጵያም ያለውን ሁኔታ ለማገዝ ከቀደም ሲል እርሶም የተከሰቱት አለ የተለያዩ ቃዎችን ወደ ኢትዮጵያ የመላክ እንቅስቃሴ በኤምባሲም በተለያየ መልኩ እየተደረገ ነው የትልቅ አስተዋጽኦ ነው አሁንም ዶክተር ዮዲትም እና ዶክተር ገበየው ብዙዎቹ እንቅስቃሴ ያደርጉ ነው በማህበር የተደራጁ የኢትዮጵያ ነርሶችን ማህበር በእናንተም በኩል እንደዚህ ወደ ኢትዮጵያ መዳኒቶችን የመላክ እንቅስቃሴ እየተደረገ ነው አንዳንድ ከአሰራር ከቢሮክራሲ የተነሳ መዳኒቶች እዛ ጉምሩክ አከባቢ ተከማችቶ እንዳለም ቅሬታ ሰምቻለሁ ይሄ በእውነቱ በጣም አሳዛኝ አጋጣሚ ነው መዳኒቶች እንዲያነት አንገብጋቢ በሆነ ወቅት ላይ ቢሮክራሲ አስፈላጊ አልነበረም ጉምሩክ የንቃዎች ሲመጡ ቀጥታ ለሚመለከታቸው በሽተኞች በቶሎ እንዲደርስ በማድረግ ይሄ የበሽታውን የማጥቃት አድማስ መቀነስ የሚቻል ነውና ይሄ ነገር መንግስት እንደሚያስብበት ተስፋ አደርጋለሁ እና ዶክተር ዮዲትም ሌሎችንም ጥረት ያደርጋሉ ወደፊትም ፕሮግራሞች እንዳላቸው ኢትዮጵያንም ድጋፍ ያደረጉ ወደ ኢትዮጵያ እቃ በመጫን የበሽታውን ስርጭት መግታት የሚቻልበት ሁኔታ አፋጣኝ መሰራት አለበት ከዚህ አንፃር በቀጣይ ያሰባችሁት እንካለ ባጭሩ መግለጽ ይቻላል እንደው በመጨረሻ ዝግጅታችን ስናበቃ መልእክት ካለ እሺ በጣም አመሰግናለሁ መሳይ አሁን ያነሳው ሐሳብ በጣም ጥሩ ሐሳብ ነው ምክንያቱም እንግዲህ ይሄ በሽታ አገራችን ላይ እንግዲህ እየበዛ ኢትዮጵያ ውስጥ እየበዛ እንዳለ ነው ምናየው የሚያሳየን ዜናዎች እየበዛ እንዳለ ነውና ህብረተሰቡ በተቻለው አቅም የራሱን ጥንቃቄ ቢያደርግ በተለይ ወጣቱ ማስጠንቀቅ የምፈልገው ለወጣቱ የመልእክት እኛ እንግዲህ ወጣቱን ለአጠቃሚ የሚል አይነት እንትን አለ ወጣቱን አይቆዳም ወጣቱ ምንም አይሆንም የሚል ነገር አለ ግን ያ ማለት ደግሞ ወጣቱ አያስተላልፍም ማለት አይደለም ወጣቱ ወደ ቤተሰቦቹ ወደ እናቶቹ ወደ አያቶቹ ወደ ታመሙ ጓደኞቹ ሌላ አንደርላይን ዲዚዝ ብላለባቸው ሰዎች ማስተላልፍ ይችላል እነዛ ሰዎች ግን ይጎዳሉ ስለዚህ ወጣቱም የራሱን አስተዋጽኦ ማድረግ አለበት የሚጀምረው በጣም ቀላል ነገሮች በማድረግ ነው እነዚህን መከላከል እንችላለን እንግዲህ ማስክ በማድረግ እና እጃችንን በሳሙና አትሊስት በ20 ሰከንድ በሳሙና በመታጠብ ይሄን በሽታ በተቻለ አቅም መግታት ዳይሰራጭ መግታት እንችላለን አንድ ነገር ግን ማንሳት እንፈልገው መሳይ ኢፓድ በጣም ትልቅ እንቅስቃሴ ያረገ ነበር አሁንም ያንቀያል ይንቀሳቀሳል ኢፓድ በውስጡ እንግዲህ ወደ 4 ድርጅቶች አሉት አሚን ኦርጋናይዜሽኖች አሉት 4 ኦርጋናይዜሽኖች ከዛ ውስጥ አንደ ፊላንትሮፒ አለ ኤጁኬሽን አለ regulatory አለ and investment አለ so ከነዚህ ውስጥ አንደኛው አሁን ፊላንትሮፒ ግሩፑ በጣም ቅድም የነገርኩህ ነገሮች ከኮቪድ ታስክ ፎርሱ ጋርና ከኤምባሲው ጋር በመተባበር በዚያ አጋጣሚ የኢትዮጵያን ኤምባሲ ዋሽንግተን ዲሲ ያለውን ላመሰግነው እንዳለው በጣም በብዙ ነገሮች ረድተውናል አምባሳደሩን በጣም ጥሩ ነገር ነው የሚያደርግልንና ይሄን ለማድረግ እናስባለን ያሰብነው አርገናልም እና ለመርዳት በጣም ብዙ ሐሳቦች አሉና ግን የኢትዮጵያ መንግስት ምን ጠይቀው አንዳንድ እንደናሳቸው ቢሮክራሲዎች አሉ እነዚህን ነገሮች ለመላክና ያን ቢሮክራሲዎችን በተቻላቅም ማስወገድ ይችላል ወይም መቀነስ ይችላልና እነዚህ ኢመርጀንት የሆኑ ነገሮችን ወይም በጣም ፓርቲናንት አስፈላጊ የሆኑ ነገሮችን ከቢሮክራሲ ንጻ በማድረግ ወደ ህብረተሰቡ እንዲደርስ ቢያረግልን ብዬ የኢትዮጵያ መንግስት ለመጠየቅ ወዳለሁ ከዛ ውጪ እንግዲህ ሁላችንም መከተባለብን ሁላችንም ለሁላችንም ጠባቂዎች ነን አንዱ እኔ ተከትቤ አንተ መሳይ ካልተከተብክ ስለዚህ አንተ አልተከተብክ ሁለታችንም በትክክል እንተማረጋ አንችልም ምክንያቱም ሁሉም ሰው መከተብ አለበት የሁሉም ሰው ጤና እንዲጠበቅና ሁላችንም እዚህ እንደፈለግነው ወጥተን እንደነቀሳቀስና ተከተቡ ይጠቅማል ያድናል ይከላከላል ማለት ነው
በነገራችን ላይ የነገው ፕሮግራም ላንድ ቀን ብቻ የሚቆይ ነው በሌሎች ቀናት አሉ። እንግዲህ የነገው ፕሮግራም ላንድ ቀን የሚቆይ ነው በገብርኤል ቤተክርስቲያን ላንድ ቀን ነው። ኦፍ ኮርስ ከአንድ ወር በኋላ ነው ከአንድ ቀን በኋላ ሁለተኛውን ዶዝ ለሚወስዱ ሰዎች the same ቦታ ገብርኤል ቤተክርስቲያን ይወስዳሉ ከ21 ቀን በኋላ ማለት ነው። አንድ ግን ሐሳብ ቀደም የረሳሁት ሐሳብ አለ መሳይ ድል ከሰጠኝ አንድ ሰከንድ። ነገ ስት የሚመጡ ሰዎች ማወቅ ያለባቸው አንድ የረሳሁት ሐሳብ ስላለ ነው። ከዚህ በፊት ወይም the last 3 weeks ከሶስት ሳምንት በፊት ሌላ አይነት ቫክሲን ይወሰዳችሁ የፍሉ ቫክሲን ሊሆን ይችላል or any other ቫክሲን ይወሰዳችሁ ሰዎች ነገ መምጣት አትችሉ ምክንያቱም አዲስት አንድ 3 ሳምንት 4 ሳምንት መጠበቅ አለባችሁ ሌላ አይነት ቫክሲን ይወሰዳችሁ ሰዎች ነው ያልኩት። የኮሮና ቴስት አርጋችሁ ኮሮና ቴስታችሁ ፖዚቲቭ የሆኑ ሰዎች 2 ሳምንት መጠበቅ አለባችሁ ቫክሲናችሁን ከመወሰዳችሁ በፊትና ስለዚህ ሪሰንትሊ ኮሮና ቴስት አርጋችሁ ኮሮናችሁ ፖዚቲቭ የሆነ ኮሮና ቴስቱ ፖዚቲቭ የሆነ ነገ ባትመጡ ይመከራል። ምክንያቱም አንድ ሁለት ሳምንት ጠብቃችሁ ነው ከዛ በኋላ ነጻ ስትሆኑ ነው መከተብ የምትችሉት ለማለት ነው። እነዚህን ሁለት ሐሳቦች ለመግለጽ ነው መሳይ። አመሰግናለሁ። እንግዲህ ዶክተር አሌክስ ቀደም ሲል እንደተባለው ሜ 15 ቅዳሜ ከጧቱ 10 ኤኤም እስከ 6 ፒኤም ወይም በኢትዮጵያ አቆጣጠር እንጠቀመው ከጧቱ 4 ሰዓት እስከ ምሽት 12 ሰዓት በሚለው በኢትዮጵያ አቆጣጠር እዚ 10 ኤኤም እስከ 6 ፒኤም በቅዱስ ገብርኤል ካቴድራል ቤተክርስቲያን ክትባቱ ይሰጣልና ኢትዮጵያውያንም ሌሎችም ተገኝታችሁ ክትባቱን እንድትወስዱ ነው። እንግዲህ አድራሻው ቀደም ሲል የተገለጸ ነው 2601 ኢቫርትስ ስትሪት ዋሽንግተን ዲሲ 20018 እንደሆነ በስክሪኑ ላይ የሚታይ ነው። እዛ በመገኘት እንድትከተቡ በዚህ አጋጣሚ መልእክት እናስተላልፋለን። እነ ዶክተር ዮዲትን ለሚያደርጉት ወገንተኝነት ያለው አገልግሎት ማለት ለኢትዮጵያውያን የሚሰጡት የተቀናጀ ትብብርና አገልግሎት በዚህ አጋጣሚ አድናቆታችንን ለመግለጽ እንወዳለን። እሳቸውንም አግኝተን ለማነጋገር ጥረታችንን እናደርጋለን። ዶክተር አሌክስ ዮሐንስ ፋርማሲስት እዚህ በፕሮግራሙ ላይ ተገኝተው ይህንን መረጃም ለኢትዮጵያን የሚሰጠውን አገልግሎት በማካፈሎ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ መሳይ በጣም እግዚአብሔር ይስጥልኝ። ተመልካቾቻችን የኮቪድ-19 ክትባት በዚህ ዋሽንግተን ዲሲ እና አካባቢው የሚሰጥበት ሁኔታ በተመለከተ መረጃው እንዲያካፍሉን እንግዳ አድርገናቸው ዶክተር አሌክስ ዮሐንስን በድጋሚ በእናንተ ስም እናመሰግናለን። ልዩ ዝግጅታችን ይህን ይመስላል። ከቴክኒሻን ሰውነት ተመስገን ጋር መሳይ መኮንን ነበርኩ። ጤና ይስጥልኝ።